ዓለማችን ላይ ያሉ ሀገራት የሰው ልጆችን ሰብአዊና ዲሞክራሲያዊ መብቶች መጠበቅ ተቀዳሚ ስራቸው አድርገው በሚሰሩበት በዚህ በ21ኛው ክፍለ ዘመን በሌሎች ሀገራት ላይ መሰረታዊ ሆኖ ነገር ግን እዚች ሀገር ላይ የቅንጦት የሆኑ ዜጎች መብት የሌላቸው ተጨቁኖ የሚኖርባት አንድ ሀገር አለች። እሷም ሰሜን ኮሪያ ትባላለች። መሪዋ ደግሞ አጼ በጉልበቱ ኪም ጆንግ ኡን ይባላል። ሰላም እንደምን አላችሁ ውድ የቻናላችን ቤተሰቦች። በዛሬው ቪዲዮ የማስቃኛችሁ በሰሜን ኮሪያ ህግ የተከለከሉ 10 አስገራሚ ድርጊቶችን ነው። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ቪዲዮውን እስከመጨረሻው ተከታተሉት። አንደኛ፣ የሀገሪቱን መሪ መቃወም። ሰሜን ኮሪያን እስካሁን 3 የኪም ቤተሰቦች አስተዳድረዋታል። ታዲያ እነዚህ መሪዎች እንደ መሪ ሳይሆን እንደ አምላክ ነው የሚከበሩት። እና በዚች ሀገር በየትኛውም ሁኔታ መሪ መቃወም ሆነ ተገቢውን ክብር አለመስጠት ከባድ ቅጣት ያስከትላል። ቅጣቱ ምን መሰላችሁ? ከእርሶ ጀምሮ እስከ የእርሶ 3 ትውልድ ድረስ ማለትም እርሶ፣ የእርሶ ልጆች፣ የእርሶ የልጅ ልጆች እና የእርሶ የልጅ ልጅ ልጆች በእስር ቤት መማቀቅ ይሆናል እጣ ፈንታችሁ። ታዲያ በዚች ሀገር ዜጎች በየትኛውም ሁኔታ መሪያቸውን ከመኮነን ተቆጥበው ነው የሚኖሩት፣ ምክንያቱም ቅጣቱን ያውቁታል። ሁለተኛ፣ ሃይማኖት። የሰሜን ኮሪያ ህገ መንግስት የትኛውም ሰው የሚፈልገውን ሃይማኖት መከተል እንደሚችል ደንግጓል። ነገር ግን መሬት ላይ ያለው እውነት በተቃራኒ ነው። ለምን ብላችሁ ስትጠይቁ ማን የጻፈውን ኑረ ብለው ይመልሱላችኋል። ታዲያ በዚች ሀገር ክርስቲያን ከሆኑ መኖር አስቸጋሪ ነው፣ ምክንያቱም በሰሜን ኮሪያ ህግ መጽሐፍ ቅዱስ መያዝ የተከለከለ ነው። ለምን ካላችሁ መጽሐፍ ቅዱስ የፈጣሪ ሳይሆን የምዕራባውያን የባህላቸው ምልክት አድርገው ነው የሚቆጥሩት። ታዲያ በዚች ሀገር ብቸኛው አምላክ መንግስታቸው፣ ሃይማኖታቸው ደግሞ የኪም ቤተሰብ ህግ ብቻ ነው። ከዚህ ውጭ ክርስትናም ሆነ ሌላ ሃይማኖት ስትከተሉ ኦር ስታመልኩ ብትገኙ ዘብጥያ መውረዳችሁ ነው። ሶስተኛ፣ የጸጉር አቆራረጥ። እንደ ኢሮፓያን አቆጣጠር በ2013 የአሁኑ የሰሜን ኮሪያ መሪ ኪም ጆንግ ኡን እንዴት መቆረጥ እንዳለባቸው ውሳኔ አስተላለፈ። ውሳኔውም 28 አይነት የጸጉር አሰራር ስታይሎችን ብቻ መሰራት እንደሚችሉ የሚያስጠነቅቅ ነው። ከ28ቱም ውስጥ 10ሩ ለወንዶች ሲሆን 18ቱ ደግሞ የሴቶች የጸጉር አሰራር ነው። ይህንን ህግ አስገራሚ የሚያደርገው ደግሞ ህጉ እሱን የማያካትት መሆኑ ነው። የራሱ የሆነ አቆራረጥ ስታይል አለው። ታዲያ በዚች ሀገር ባላቶሊ ወይም ፌድ እቆረጣለሁ ካሉ ጸጉር ቆራጩ ራሱ ነው ለፖሊስ የሚያስረክባቸው። አራተኛ፣ ለእረፍት ከሀገር መውጣት አይቻልም። የሰው ልጆች በስራና በትምህርት የተጨናነቀ አይምሯቸውን የተለያዩ ሀገሮችና ቦታዎች በመሄድ ጊዜ ማሳለፍ የተለመደ ነገር ነው። ነገር ግን በዚች ሀገር በእረፍት ምክንያት ከሀገር መውጣት ክልክል ነው። ምክንያቱም መንግስታቸው ከሀገር የሚኮበልሉ አድርጎ ነው የሚያስበው። ስለዚህ በዚች ሀገር መዝናናት ካማሮስ እዛው ዞር ዞር ብለው መፈለግ የሚያዋጣው። አምስተኛ፣ የቅንጦት እቃዎች የተከለከሉ ናቸው። ሰዎች የሀብት መጠናቸው እያደገ በሄደ ቁጥር በዛው ልክ የሚጠቀሙበት እቃዎችም ቅንጡ እየሆኑ ይመጣሉ። ይሄ የአኗኗር ዘይቤ ግን ሰሜን ኮሪያ ላይ አይሰራም፣ ምክንያቱም ሀብት መባከን የለበትም ተብሎ ይታሰባል። የተትረፈረፈ ሀብት ካለት ቀጥታ ለሀገሪቱ የጦር መሳሪያ ግንባታ ነው የሚውለው። ለምን ተብሎ በአንድ ወቅት መሪያቸው ተጠይቆ ነበር። እሱም የምን ቅንጡ መኪና፣ የምን ቅንጡ ጌጣጌጥ፣ ዋናው ቅንጡ ኒውክለር እና ቅንጡ ሚሳይል ነው የሚያስፈልገን ብሎ መልሰዋል። ስድስተኛ፣ የአፕል ምርቶችን መጠቀም ክልክል ነው። አፕል ኩባንያ አይፎን ስልኮችና የተለያዩ የአፕል ምርቶችን ለዓለም አቀፉ ገበያ ያቀርባል። ማንኛውም ሰው የአፕል ምርቶች መግዛትና መጠቀም ይችላል። ሰሜን ኮሪያ ውስጥ ግን ይሄ አይሰራም። ደግሞ በጣም የሚገርመው መሪያቸውን አያካትትም። ለማንኛውም የሀገራችን አርቲስቶች እዛ ከሄዳችሁ ተበላችሁ፣ ምክንያቱም ኖ አይፎን 13። ሰባተኛ፣ የፈለጉትን የቴሌቪዥን ጣቢያ ማየት አይችሉም። በሰሜን ኮሪያ የሚኖሩ ከሆነ የፈለጉትን የቴሌቪዥን ጣቢያ ማየት አይችሉም። የምዕራባውያን ፊልሞችና ዜናዎችን መከታተል ክልክል ነው። ያሉት ምርጫ 3 የቴሌቪዥን ጣቢያዎች ብቻ ነው። እነሱም በመንግስት ቁጥጥር ስር ያሉና በመንግስት የሚፈለጉትን እና የተመረጡ ፕሮግራሞች ብቻ የሚተላለፉበት ናቸው። ደግሞ በጣም የሚገርመው ነገር ቴሌቪዥን ብቻ አይደለም፣ ኢንተርኔትም የፈለጉትን መጠቀም አይችሉም። ፌስቡክ፣ ትዊተር፣ ዩቲዩብ፣
تيك توك يمسسلو ماهبراي دراجز سمين كوريا ايسرو تاريا يهج تلالفاتشو من البات با في بي ان ستتكمو كتايازاتشو كتاتو يكفانو سمنتنيا يوليد مكوزا تاريا متكم كركلو سمين كوريا يالات يهز ببزات انستنيا سلوهون يوليد مكوزا تاريا متكم بفصوم يتكالكلا يهجاريتو فجنو عندان داقرات بوليو مكوطة تاري اتراتي تنسا يهزب بزاد كهاجريتو يكونو يبلاي يهونة تشجروه سامين كوريا غن اندوان بزو لولد ما ببرتاچا شلمات هلو زتانينيا علاما كف سلكوچ مدول كل كلنو كسامين كوريا وجي ليلا اگر سلك لمدول كاسبو مكم مريا نزازي صفو مهون هلو مكنياتو كتاتو موتنو اسرانيا يميراباويان فاشم مكتل كل كلنو سمين كوريا يراسو يوانا يعلبابس بحالنا حقالات بيتين يوم هونيتا يمعراباوين اللبابسنا بتالي لسيتوش دمو يساونات اكالاتشون يمياساي لبسوش انا يساونات لاي يميدر رقيتا قيت عدرقو بيجنيو كتاتو موتنا انجدي تملكاوي تشاشين امدو بهونا مكنيات ودى سمين كوريا لمهير تاسبو نزين هكوش بدم موقع اللباجو اللبالزيا يخوش التحونو بزوم اقراتاتشو لما ننجوم يزاري فيديو يهنني مسلال كتمتشاتشو لايك حسا باستا يكالاتشو دمو كومينت لايز افولن بكتا بيلا فيديو نسكن نجنن سلامو